أي مشات عربي عن سينغالي دي هلو تينا يستلين تساكتو اللي هنساو هلقا بانيو اي ما تهدقا قمي سدول اللي اتانا سامبينو ميس كورنا لأيو جرش اوه بمجم مريا يكزير سلام تاي كرمان اشي كرتا اندي تادر ولتنيا بزا ساعت مدول كاسفل لغنقوان لأسا تهدقا ويم لامبولانسنو السونم قاتلو كدرسة ويم دنگة تنيا دقا كغت اما بيتشا سوستنيا ساعتو قفتو نبار يالكينو اتا قوارچن يال جرسكو سوستانيا كل ليلة بوهالا دولش تلانتنا يالش انداتاوري كل ليلة سدس ساعات بوهالا اندزاري نومي كوتر وش اشيون اللي هكرتا اهون وده قداش مقوات تجيالش من نبر يا ميكي سلك كتلان جمرو زقنو انده تاقنا ينفلقينو بقى لزي نبري دولشو اه منو عالچلم لامن عندنيا سلكوني اتفاو لياغنيش سلال فلقة هون بلولي هوني چلال هولتانيا بقى بقى اندات قتلو أتاك وارجين، ألجرسكو
ለነገሩ እኔ ነኝ ጥፋተኛ። አንተ ግን ምንድነው ችግርህ? ሁሉንም ነገር ሳታካብድና ሳታወሳስ መተንፈስ እንደማትችል ያወቅኩኝ አንተ ጋር መደወልኝ። ሰሚኛለሽ ወይ ዘሪት ማለት? ስራ አልፈታሁም። አንደኛ ይብላኝ ላገባ መርዶ በሚነገርበት ሰዓት ደጋግመሽ ደወለሽልኝ ሳልደርስብሽ የደረሽብኝና ድንበሬን የተጋፋሽው አንቺው ነሽ። ሁለተኛ ዘጋሹ ይዝጋሽ። ስሜ በሬዲዮ ስሜ ኩኛል መጣ አነድድሞይ ኧረ በጣም በጣም እንደዚህ እስከሆነ ሁለተኛ አልመጣ። አልሰማሽም እንዴ ስሜ በሬዲዮ ስሜ ኩኛል ውድ ስሜ ነው ሚኪዮ። ምንድን ነው? ስርዓት ያዝ። ጀመረ ደግሞ። አንተ ግን ያመሃል እንዴ? ቆይ ቀኑ ሙሉ ሙዚቃ ማዳመጥ፣ ማስጮ፣ አሸሸ ገዳሜ፣ ጭፈራ አይሰለችህም? ይልቅ ምን እንደሰለቸኝ ልንገርህ አቤሉ። ምን ሰለቸህ? ያንተ የማያባራ ጭቅጭቅ። ድሮም ለአህያ ማር አይጥማት። ሰማኛለህ፣ እኔ ተለውጠህ ሰው እንድትሆን ነበር የምመክርህ። አንተ ግን አይገባህም። እሺ ደጉ ሳምራዊ ይኸውልሽ፣ ምን መሰለሽ አቤሉ፣ አንድ ነገር ላስቸግርሽ። አጭቅጭቀኝ። አንተም ስርዓት ያዝ። ከዛ በኋላ እኔ ራሴ አልጭቅጭቅህም። ሙዚቃ ማዳመጥ መብቴ መሰለኝ። ድ ያለው እኮ ደሴ ተከራይተህ ብቻህን አይደለም። እዚህ ቤት ውስጥ አቤልና ግሩም የሚባሉ ሁለት ደባል ምስኪን ጓደኞች አሉ። ስለ እነሱም ስሜት መጠንቀቅ ይኖርብሃል። ሌላ ምትል የለም? ለጊዜው ጨርሻለሁ። ጨረስክ? አዎ። እሺ በነገራችን እንዴ አበሉ አሁን ይጨረስኩ አልከኝ እኮ። እንዴ እላፊ መብትን ስጠይቅ ግዴታን በአግባቡ መወጣት እንዳዘነጋሽ። አረ የቤት ኪራዩን ብር እያስታወስከኝ መሆኑ ነው። ጋይስ መቻል ዙሩን አክሮታል። ደውሎ ልጅ ስልክ አላነሳስለው አሁኑኑ የቤት ኪራዩን አስገቡ የሚል ቴክስት ልኮልኛል። ሰምታል አይደል? አንተ ማትረባ አሁንስ አንወስንም። አረ ጋይስ ምንድነው ወሬያችሁ ሁሉ ጭንቀት? እስቲ አንዳንዴ ያለ አይደል ዘና ፈታ ረሃ ሁን ውስጥ ያ ማደል በባዶ ኪስ ረሃ ባዶ ጭንቅላት ባዶ ነህ እንጂ አንተ ወይ አይሰራ ወይ አይዘራ ወይ ጎተራ አይሞላ። በቃ እዚህ ቁጭ ብላ ወይ አትጋግር ወይ አታቦካ። ጓደኞቼ ቤት ኪራይ ይከፍሉልሃል። ታዲያ ዱዝ ግሩሜ እኔን? አዎ ተደረብክ? አዎ አንተም? አዎ ተደረብ። ተደራጃችሁ? አዎ። እሺ ይቆጫችኋል። ማርዬ ትሙት ይቆጫችኋል። ማርዬ ማርዬ ማናት ደግሞ ማርዬ? አቤሉ ታውቆሻል፣ ግን የሌለ ተመስጠሽብኛል። አዎ ይሁን። እኔ እንዳጨቀጭቀኝ ቅድም የተነጋገርነው ፋይል ተዘግቶ ወደ መዝገብ ቤት ተልኳል። ሌላ ጭቅጭቅ እንዳፈጥር ብሮ ማርታ ተብዬ ሄደ ውላ ነበር። እቺ አይን አውጣ ምን ፈልጋ አጉል ሰዓት ከመደወሏ በላይ ደግሞ ጭራሽ ሚኪን ያገናኘኝ ስልኩ ዘግቶ ነው መሰለኝ ትለኛለች። ይኸውልህ እቺ ልጅ ድጋሚ እኔ ጋር እንዳትደውል ንገራት። አይደለም አንተ ጋር አቤሉ፣ እኔ ጋር ራሱ እንዳትደውል አስጠንቅቄ ነው መነግራት። እቺ ባለጌ ስዳደግ እንጂ። እነሆ በረከት። በረከት በረከት በረከት። ይህ ልሙት ፍርፍር በቃ እዚህ ቤት ያውም ዘይት የሌለው ባንዲራው ነው ማለት ነው። ይስተካከላል እኮ ለትንሽ ጊዜ ነው።
جانا زبيت وسط دابو باشا ينكرك تبلات بموتور يزورو ودما يقرصاو يقرص بوفيه نشاغغرال يمي يمي غرومي يمي يمي اه اندزي عينت يچاتنا يمرقانا وريما نفسه نو غوادوچ ودا قوم نغرو انكونا مارطلن بلا بيورو بيكراچين مكفلاقتون يو منغدا غير كجمرن قويه እንደፈራሁት ምንድነው እንደፈራሁት እኔ ከመንገድ አገድ አልፈን ጎዳና ላይ እንዳንወርቅ ይበጃላልኩትና ሐሳብ ተናግረል በቃ ግሩሜ እዚ ሁሉ ጣጣ ውስጥ የከተትኳችሁ የኔ ቢክሬ በጊዜ ያለ መከፈል ነው በቃ ትንሽ ታገሱኝ እኔ ተፍተፍ በዛም በዚህም ቢይ እከፍላለሁ ይሁን ሚኪ እኔ በዚህ ጉዳይ መጨቃጨቅና በየወሩ መሰብሰብ ሰልችቶኛል በዚህ በኩል የመቻለን ገንዘብ አምጣ ጥያቄ መስማትም ሰልችቶኛል በቃ ምንድነው ባንክ ለሚቀመጥ ብር አይደለም 3 4 ቀን ወርስ ቆይተን ባንከፍል ለወለዱ እንደሆነ እሱ ለታን ሊውልልህ ከመጠበቅ ምን አለበት በየወሩ በስነ ስርዓቱ ብንከፍል እ እሱ አይሻልም እንዴ ከኔ ከሌለንስ ካልሞላልንስ በአገር ሰላም እንሞታለን እንዴ የዚህ ወንድምነት ስለመቼ አይደለም የሱን ወንድምነት እዚህ ጉዳይ ውስጥ እንዳትከተው ስማ ይወለ የተሻለ ቤተሰብ ገብቶ ይኖርበት ሲባል በወር መከፈል እንችላለን ብለን ይቆየነው የራሳችን አይደል እውነት ነው እኔ ምለው ከመስሪያ ቤት ብድር ልበደር እንዴ? አይ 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 አይሆንም አልበደርም እንዴ ለምን ጎዳና አንወጣም አልበደር እና ምን ይሻለናል? ግዴላችሁ እሺ በሉኝ እሺ በሉኝና እንደባልን ጨምር እንዴ እኛ ዩኒቨርሲቲ ውስጥ ስንት አመት ጓደኛማቾች ሆነን እንኳን የምንኖረው ኑሮ ያያያችሁ ሌላ አዲስ ሰው ተጨማሪ አራተኛ ሰው እዚህ ቤት ውስጥ ለማስገባት እና ምን ይሻለናል? በቃ ምን መሰላችሁ guys የሚመጣው ሰው አሪፍ ቻፓና አሪፍ ባሪ እንዳለ ዝጋ አሪፍ ባሪ ያለውን ሰው እንዴት ነው የምታቀው እንደዚህ እንደጫው ብላ ለቀምሳው ነው ባሪውን እሺ መጣ ይባል የት ነው የሚኖረው ችግር የለው እኔ መኝታ ቤት ይለካል ምን ይሄው ሶፋ ላይ ተኛለሁ ኢሜጅሽ ብሩ እንደዛ እንዴ ታጥባ ታጥቤያለሁ ገለይኑን ነው የታጠብኩት ከዛ በኋላ ስንት ነገር ስነካካል ነበር ምን ታጥቤያለሁ አልታጠብክም ታጥባል አልታጠብክም ይርታጣ ተነስና ታጣ አናድድ ሞይ አረ በጣም በጣም እንደዚህ ከሆነ ሁለተኛ ልበላ አትብላ ወይ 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 የኔ ፍቅር የኔ ጎረምሳ ያደጋ ጊዜ ተጠሪ አመሌ ንፍቃልሽኝኩ ባይኔ ላይ ተመላለሽበት አይ አይመስለኝም አረ አም ሲሪየስ ንፍቅን ያልሽ ካልከሽ አና ይሄ ልትነግረኝ ነው ይደወልከልኝ ወይስ ዋና ጉዳይ አለ እሱማ ጸባይህን መቻጣውት ምን መሰለሽ አመሌ ልሳ የበላን ታወራኛለ 7 ሰዓት ላይ የተለመደው ቤት እንገናኝ እሺ እሺ አመሌ እኔ ቆንጆ ባይ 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 አመሊ እቺን ብቻ አጠገብኩ በለው አልኩ አይደል እንዴ እቺን ብቻ ታግብ ያለው የሙት የመጨረሻ አረ በእናት አረ ሰው ያየና ተሳፍሪ አህ እኔ ቆንጆ ደረቅ ቆና እኔ ደረቅ አው አንተ ደረቅ ልትከስ ነው እንዴ እሺ አመሰግናለሁ ግን ደሞ በዚያው ልክ ተጣፈጣለህ ባጭሩ ደረቅክ ነው መጣፈጡንስ ካንቻልብስ የማር ወለላ ኮነሽ አትደለለኝ አመልየሙች ከልቤ አቤት መደለሉ ስታውቀበት እሺ በልሽ ለምን ነው የፈለከኝ ብር ፈልገህ ነው አይደል የኔ ጎረምሳ ለምን ጉዳይ ምን መሰለሽ አመሊ ማላር እሺ ምን ያህል ብር ነው የፈለከው የተለመደው ኦ የተለመደውንም አይሆንም ባይሆን ግማሹ ልስጥ ኧረ አመሊ ስሙትልሽ ስሙትልሽ እሺ በይ እኔ ዘቢ ደረቅ ምድኮ ለዚህ ነው በላውን ብላና አንሂድ በካርዳው ትቼ ልስጥ ኧረ በቃኝ እንዴት ተነሽ አዎ ተነሽ ተነሽ
سلام تنهي استلن كبراتنا كبران تملكاتو تشاچن يه بيه سامنتو بزي ساعت ودنان تمي كربو سايقات البكتالي تسنجو پروغراما چننو بزي پروغراما چن يتلايو مهابراوي هيسو چن يانسان ودا دباباي مننو تابت پروغراما چننو عبرية چومكو يو دغمو عبل تادسنين تملكاتو چه يزاريو يوي تاچن رئيس تسوتاوي تقاتي سنجل سلس او تاهي تقاتي ميسا ما چون ما نينيوم حساب الناستايت كسر بمت ملكاتو تادراشيان نتل كولين سنل بتالاك اكبروت نتايق عالن پروغراما چين جمروان قبل اه قبطول شكرا اش عمسا قنام قنين كريالين نقرني يدنبنين عبيتو تايا مكابل قديتا عالبين كيف يو يسر دستور مونو كراسين تولي بيورو مكفل سيشال دي بزالي دقمو باك هالمت طولالا يو بيت هينو كرياسين يه دي اكراي يميكو عمتلتي مجمري ومسفرتو كو هينو بزو اكراي كو يعمت اندك افلو كو ميفلقو سماليو نيشلال سو يون توسل سو يون نقرأ تاسب دي سراي بزابتال እኔኮ አከባቢውን በካሜራ ቀረስኩኝ ፎቶ አነሳኝ ለኩለት ወዲያው ነው ወሰነ ወዲያው ይሁን የኔ ስጋት ምን መሰለ ምናልባት በባህሪ ባንጣጣም ወይ ባህሪ ከናንተ ጋር የሚመጣው ሰው በባህሪ ከናንተ ጋር መግባባት ይከብዷል ከናንተ ጋር የሚሆን ሰው ይሆናል አይሆንም የሚለውን እኮ እኔ በጣም ሳጣራ ሳጣራ በጣም ሳጣራ ሳስበት እኮ ነው የከረምኩት እኮ አቤል ስልኩ ዝግ ነው ይሄ ደሞ ያነሳል ይሄ ቁጥቁጥ ነገር ምን ያደርግላችኋል የዘንድሮ ሳንቲም እኮ አይረባም ተቃላል ተጠራቅሞ ሲመጣ ነው እኮ ቁም ነገር የሚሰራው شي بقى جن وي غود بفصم يهو سغات اي غباه انا يونب بقى انغدي من ارغالو وهالا تامسغنون يالاچو مرق ملائكه ونه سو كيت امطالين بلاچو تامسغنون يالاچو يهو ابو اندا فا يرجل يهو موت سنه با يكفر شغال شغال قرر Gosh. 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 Farm? Wada? Takarcha. Mana maraga ichal? Mana maraga? Dimach. ግሩሜ እኔ ምንም ደስ ይያለኝ አይደለም ትከሽየን እየከበደኝ ነው እኔ ምን እንደዛ ነው የሚሰማኝ ምንም ልብ ያላርፍላል አያያያያያያ የዛ የመቻል ንዝንዝ እኮ ከዚህም በላይ ውሳኔ እንድትወስን ያደርጋል በሱ በኩል እንኳን ቀላል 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 የማይባል ጭንቀት ነው ያራገፈልኝ እዴዴዴዴዴ አማን ወይ አማን አማን አላችሁ ወይ አለን አለን አረ ምን ደሽ እንደንጋይ ቋሱ ከመቼው ነጋሎት ከመቼው ደረሱ አ ጫማህ ላይ ቆማ አደርክ አይደለ ምን ላድርግ ካንተ ንዝንዝ ለሽሽ ብዬኩ ትላንትና ምን ነው ስደውል ስልክ ማጣ አረ ብሩ ምንም ይመሽ ቦታ ነበር ቤተክርስቲያን ነው ወይስ ላይብረሪ ነው የነበርከው አንተ መሽ ደና ቦታ ሄደ ታቃለህና አረ ተፋቱኝ እንዴ እንደዚህ ነክሳቹ ያዛቹኝ የቤት ክራይ ብር ስላልከፈልኩ ነው አው ያው ያዝ አንድ ሰው ከዚህ በኋላ እንዲናገረኝ አልፈልግምሽ ወገኛ ለዚህ ነው ደረተ ነፍቴ ቆምከው እርማን በታፈላ ጀበና ሙሉ አተላሉ አተላ አረ ተፋታኝ አቤሎ እንዴ ይሁን ደሜ ላቤን መቅኔን ሁሉ ያፈሰስኩበትን ብር ሰጠዋ እንዴ ምሮፈልኩ ትንሽ ቀደም ብትል አሪፍ ነበር ምን ደባል ተገኘ ምናም ብቻ እንዳትሉኝ እድሜ ላንተ ይሄው አራተኛ ደባል እናስገባ ወይኔ ወገቤ ወይኔ ወገቤ አቤሉ አፍንጮ ለሩሬ አፍላ ዘገው አራት አጓጓኝ በልና ግሩሜ ምንድነው ጋይስ ግን ሚገባው ሰው ባህሪው እድሜው ማንነቱ ተጣርቷል አቤሉ ሱሰኛ ብቻ እንዳይሆን እኔ እንግዲህ እሱን አብረን ምን ነው ሆነ ምን እንደያርከው ማንኛውም አይነት ሰው ቢመጣ ካንተ የተሻለ ነው የሚሆነው
አህያ እና ምንድነው ጋይስ ቤቱን ሳይሾፉት ምናምን እንደ ርቀት ትምርት የርቀት ኪራይ ምናምን ተጀመረ እንዴ? በለው አላየንም አላየነው። እሱም ብቻ እንዳይመስል እቤቱን በፎቶና በቪዲዮ እንጂ እዚህ እንኳን መጥቶ በአካል አላየው። እና እሱም ብቻ ሾፎ ነው ገንዘብ የከፈለው? ለዛውም የስድስት ወር ነው። ራድ ቬንቸር ማን ነው? አዳዲስ ተከራዮቹ ክፍሎችን በካናል ፕላስ በሲኒማው ላይ ያገኛሉ።